ሰላም ለጃ እንዴት ሰው ይመርጣል ማልቀስን ከመሳቅ ሰላም ለጃ ሰላም ለጃ እውነትን ሸፍኖ ሐሰትን በማላክ ሰላም ለጃ ሰላም ለጃ በሐሰት ተዘፍቆ ሁሌ ከመጨነቅ ሰላም ለጃ ሰላም ለጃ እውነትን ፍለጋ ከውሸትን ራቅ። እንደሚታወቀው ሰላም ለሰው ልጆች እጅግ በጣም አስፈላጊ ከሆኑ መሰረታዊ ፍላጎቶች መካከል በቀዳሚነት የሚጠቀስ ነው። ለመሆኑ ኢስላም ስለ ሰላም ምን ይላል ስንል የበዓሉ ታዳሚዎችን አነጋግረናል። እንግዲህ እስልምና ለሰላም ትልቅ ቦታ የሰጠው ነው። ሙስሊሙ ማህበረሰብ ጠቅላላ የሰላም አምባሳደር እንዲሆን ነው እያስተማረ ያለው። ከስያሜው ስንነሳ ኢስላም ማለት ራሱ ትርጉሙ በአረብኛ ቋንቋ ሰላም ማለት ነው። በቋንቋ ደረጃ በሃይማኖታዊው ደግሞ በሸሪዓ ህጋት ደግሞ ትርጉም ደግሞ ለአላህ እጅ በመስጠት የሱን ትእዛዝ በመታዘዝ የከለከለውን በመከልከል ከእሱ ላይ ከማጋራት መራቅ ውስጥ የሚገኝ ሰላም ነው። በቋንቋ ደረጃ ግን ሰላም ለአላህ ሱብሓነሁ ወተዓላ ሰላምን የምንለምንበት የሰላም መገለጫ ነው። ዲን ሰላት ሰግደን አሰላሙ አለይኩም አሰላሙ አለይኩም ነው። ለቀኙም ለግራም ሰላም በእናንተ ላይ ነው። ስንገናኝ ሰላም ነውና ሰላም ትልቅ ቦታ አለው። አንድ ሙስሊም ከሌላ ሰው ጋር ሲገናኝ የሚጀምረው አሰላሙ አለይኩም ብሎ ነው። ሰላም ባንተ ላይ ይስፈን ማለት ነው። ለሌላ ወንድሙ ሰላም ተመኝቶ ነው የሚጀምረው። እንግዲህ የጌታ ፈጣሪ ስምም አንዱ ሰላም ነው። اللهم انت السلام ومنك السلام አንተ ሰላም ነህ፣ ሰላም ካንተ ነው የሚመነጨው፣ ሰላም ስጠን እያልን ነው የምንጸልየውም። ሰላም በእስልምና ውስጥ ከፍተኛውን ቦታ የሚይዝ ነው። ከእምነት በፊትም ሰላም ይቀድማል። አላህ ሱብሓነሁ ወተዓላ ከስሞቹ መካከል አንዱ አሰላም ሰላም ማለት ነው። ሰላሙ ማለት ከአላህ ሱብሓነሁ ወተዓላ 99 ስሞች በቁርአን በሐዲስ ከተጠቀሱት አንዱ አሰላም የሚል ነው። ኢስላም የሚለው ሲን ላም እና ሚም ኢስላም ማለት በመጀመሪያ ደረጃ የሚያስተላልፈው መልእክት ምንድነው? ሰላምን። ከዛ ለአላህ እጅን መስጠት ነው የሚያሳየው። ስለዚህ ሰላም በጣም ወሳኝ ነው። በአንድ አገር ውስጥ ሰላም ከሌለ ምንም የለም። የዜጎች የመኖር ህልውና አደጋ ውስጥ ይወድቃል። ሰርቶ መግባት ብቻ ሳይሆን የሞተን መቅበርም ያስቸግራል። ለዚህ ደግሞ መሰል ችግር የገጠማቸውን ሀገራት አይቶ መረዳት ቀላል ነው። እንዲያውም እንደምናየው የየመን የኢራቅ እንዴት አይነት ደስተኛ ኑሮ ይኖሩ ነበር። ዛሬ ግን ፈጣሪ እጃችን ላይ ጥለው እየለመኑ ነው ያሉት። ይሄ ማለት ምንድን ነው? ለሰላም ቦታ አልሰጡም ብዬ ነው የማስበው። ስለዚህ እያንዳንዱ ኢትዮጵያዊ በመተባበር በመደጋገፍ መተባበርና መደጋገፍ ውስጥ ሰላም አለ። መተባበርና መደጋገፍ ውስጥ ፍቅር አለ። ይህንን ነው አጉልተን ማውጣት ያለብን። ሰላም በሌለበት ተጨባጭ ሁኔታ ሃይማኖታዊ እሳቤዎች፣ ሰላም በሌለበት ተጨባጭ ሁኔታ ፖለቲካዊ አስተሳሰቦችና ሂደቶች፣ ሰላም በሌለበት ሁኔታ ኢኮኖሚያዊ ተጨባጭ ሁኔታዎችን ማስረጽ አንችልም፣ የፈለገ ቢሆን ማለት ነው። ምናልባት የፖለቲካ አመለካከት ኖሯቸው የተለያዩ አካላቶችን ሊቃወሙ ምናምን የሚችሉት በተጨባጭ ሁኔታ፣ በዛ ተቃውሞ ሂደት ውስጥ ግን የምናደርጋቸው እንቅስቃሴዎች ያሉን ችግር በተሻለ የሚፈታ ወይንም ደግሞ ችግሮችን የሚቀንስ የተሻለ መፍትሄ የሚያመጣ መሆን አለበት። አገር ሰላም ሲሆን ሃይማኖትም ይኖራል፣ ልማትም ይኖራል፣ እድገትም ይኖራል፣ ትምህርትም ይኖራል። አገር ሰላም ካልሆነ ግን አንድ ሰው ከቤቱ ወጥቶ እንኳ መመለስ አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት አንድ ሐዲስ ምንድን ነው ያሉት? በአካባቢው ሰላም ሆኖ ያደረ የዕለት ጉርሱን ያገኘ አካሉ ጤነኛ የሆነ የዓለማዊ ሕይወቱ ተሟልታለታለች ነው የሚሉት። ሰላም ያርከ አማን ሆኖ ዙሪያው ከሀገሬ አንድም ብቻ አይደለም። ሰላም ያርከ አማን ሆኖ ዙሪያው። በሰላም መደፍረስ በርካታ ችግሮች እንደ ምክንያት ይጠቀሳሉ። በዚህ በሰለጠነውና በ21ኛው ክፍለ ዘመን ልዩነቶችን በመነጋገር መፍታት እየተቻለ ያልተገባ ተግባርን መፈጸም እንደ አገር የሚኖረው አሉታዊ ተጽዕኖ ቀላል የሚባል አይደለም። ግጭት ፈጣሪዎች ከሚጠቀሙበት መንገዶች አንዱ ማንነትን መሠረት ያደረገ ጥቃቶችን መፈጸም ሲሆን፣ ይህ ደግሞ በሕግም ሆነ በሃይማኖት የተወገዘ አካሄድ ነው። ሰላምን ከሚያጠፉ ነገሮች ደግሞ አንዱ ዘረኝነት ነው። የእኔ ዘር የበላይ ይሁን፣ የእኔ ባህል የበላይ ይሁን፣ የእኔ ቋንቋ የበላይ ይሁን፣ የበላይነት ለፈጣሪ ብቻ ነው። ሌሎቻችን አገልጋዮችና ባሪያዎች ነን ማለት ነው። ሰዎች እኩል ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት አናሱ ከአስናን ልምሽት እንደ ማበጠሪያ ጥርስ እኩል ናቸው ነው የሚሉት። አንዱ ከአንዱ አይበላለጥም። ምናልባት ሰዎች የሚበላለጡበት ነገር ካለ ሁለት ነገር ነው፣ ወይ እውቀት ነው ወይ ከፈጣሪ ጋር ያለ
ጥሩ ቅርርብ ነው። ማንም ሰው ፈልጎ ተመርጦ የተወለደበት የተሰጠው ስያሜ ዘር የለም። ማንም ሰው አላህ ያሰጠን አላህ ይህንን ኢና ኸለቅናኩም ሚን ዘከር ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ። እና ከሴት ከወንድ ፈጠርናችሁ፣ ጎሳዎችና ነገዶችም አደረግናችሁ። ለምን? ልትተዋወቁ ነው። መታወቂያ ነው፣ ሌላ አይደለም። ዘሬን ማክበር አለብኝ። ሌላውን ዘር ግን ስነቅፍ ግን የዛኔ ነው የመጥፎ መሆኑ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ነገር እንደዚህ ዘረኝነትን ይዘው የዘርነት አይነት ባህሪ ያለባቸውን ይህንን ተዋት፣ እሷ ጥንብ ናት የሚል ቋንቋ ነው የተናገሩት። መጥፎ ነው። የሰዎችን ማህበረሰብ፣ ሰዎችን ማንነት የሚነካ ነው። የሰዎችን መብት የሚነካ ነው። ይህ ማንነትን መሠረት ያደረገው አካሄድ አልሳካ ሲላቸው የሃይማኖት ልዩነትን ለመጠቀም ይሞክራሉ። ይሄኛውም አልተሳካም። ምክንያቱም ኢትዮጵያውያን ለዘመናት የገነቡት ጠንካራ የሆነ የአብሮነት እሴት ባለቤት ናቸውና። በሃይማኖት ውስጥ ሰላም እንዳይኖር ወይም የአንድ ሃይማኖት ተከታዮች እንዲከፈሉ የሚጥሩ ወገኖች በዚህ ዓለማዊ ጥቅም እናተርፋለን ብለው ነው እንጂ መቼም ለወዳኛው ዓለም እንደማይጠቅም እርግጠኛ ነን። ዓለማዊ ጥቅሙም ቢሆን ሰው ጎድቶ ወንድም ከወንድሙ ጋር ወገን ከሆነ ጋር እንዲጋጭ ተደርጎ የሚገኝ ጥቅም መቅረት ነው ያለበት። መጀመሪያ የማህበረሰቡ አብሮ ሰላም መኖር እና በሰላም ፈጣሪው ማምለክ ነው ቅድሚያ ሊሰጥ የሚገባው እንጂ የግለሰቦች ወይም የቡድኖች ፍላጎት መሆን አይገባውም። መተባበር ነው፣ መደጋገፍ ነው፣ መከባበር መፋቀር ነው። የእያንዳንዱ ሃይማኖት ተከባብሮ የሚኖርበት አገር ነው። እያንዳንዳችን የኔ ይበልጣል ማለት በጀመርንበት ሰዓት ሌላውን እንጠላለን። ሌላውን ጠላ ማለት ደግሞ ሰላም አይኖርም ማለት ነው። ሰላም አልኖርም ማለት ደግሞ አገሪቷ ችግር ውስጥ ትገባለች። ትልቁ ነገር እንኳን ሙስሊም ለሙስሊም ቀርቶ በሌላም ሃይማኖት እንግዲህ ያለ ተከታይ በመላው ዓለም እንደ ምሳሌ የምንጠቀስ ህዝቦች፣ ዛሬ ደግሞ በተሻለ ነገር ከኛ ሲጠበቅ እንግዲህ አሁን ያለን ስሜት ሁላችንም አስተካክለን ከዚህ የተሻለ ነገር ማድረግ አለብን። እንደ ምሳሌነት ካነሳ ሙስሊም ከክርስቲያኑ፣ ክርስቲያን ከሙስሊሙ ተከባብሮ እንደ ምሳሌ ሆኖ ራጉኤልና አንዋር ተብለው እንግዲህ በምሳሌ መንገድ የምንጠቀስበትን ሂደት ስለዚህ ሁላችንም ቆም ብለን ልናስብ ይገባል። ለአገር ሰላም የእያንዳንዱ ነገር ጉዳት ሁላችንም በአጠቃላይ ሀገር ስትኖር ሀገር ሰላም ስትሆን ነው ሁሉ ነገር እምነትንም ሁሉ ነገር ማካሄድ የምንችለው እና ቅድሚያ ለሀገር ሰላም ቅድሚያ ለሀገር እንግዲህ ሰጥተን ይህንን የመጣብንን እንዲህ አይነት መጥፎ ነገር ከላያችን ላይ የማንሳት የእኛም ኃላፊነት ነው። እንደ አገር ብዙ የሚያስተሳስሩን ነገሮች እያሉን ጸብ ጫሪዎች ጥቂት ልዩነቶቻችንን እየፈለጉ በማኅበራዊ ሚዲያ አማካኝነት በዜጎች መካከል ጥርጣሬና ጥላቻን በማሰራጨት እርስ በእርስ እንዲጋጩ ብዙ ጥረቶችን ሲያደርጉ ይስተዋላል። ለእኔ ትልቁ ችግር ፈጣሪ ሶሻል ሚዲያ ነው። ሶሻል ሚዲያ እኔ ቲክቶክ ትልቅ ፎሎወርስ አለኝ። አንዴ ላይቭ ገብቼ በፌስቡክ በቲክቶክ ሳወራ 30-40 ሺህ ሰው ነው የሚያዳምጠኝ። ከ30-40 ሺህ ሰው የኔን ንግግር ክፋት ሰምቶ አገሪቷ ላይ ወንድሙ ላይ እህቱ ላይ ችግር ለመፍጠር የማይነሳ ነው። በተለይ ዩቲዩበሮች ዩቲዩብ አሁን ከዚህ በፊት እንደሚታወቀው ግደል፣ ፍለጥ፣ ነገሮችን እንደዚህ አድርግ ነው የሚሉት። ዛሬ ደግሞ ቲክቶክን አይተ ከሆነ ሶሻል ሚዲያን በበጎ ከመጠቀም አኳያ ቲክቶክ ጀስት ፈን ነበር በፊት የነበረው። አሁን ግን ከዩቲዩብ ወደ ቲክቶክ በመምጣት ፖለቲካ አድርገውታል። ወጣቱን መቀየር እንችላለን። የአገሪቷ ቁጥር በወጣት ነው የተገነባውና ይሄን ወጣት ደግሞ በጎ ነገር በመንገር አገሩን እንዲወድ በመምከር ፍቅር እንዲኖረው ለእስልምና፣ ለክርስትና፣ ለዋቂ ፈታ፣ ለጴንጤ፣ ለሁሉም ሃይማኖት ፍቅር ክብር ሰጥቶ መኖር እንዳለበት ማሳየት ማስተማር መቻል አለብን። ስለዚህ በዚህ አጋጣሚ ወጣቱ ማህበረሰብ ፎሎ የምታረጉትን ሰዎች እወቁ። ማን ነው ፎሎ የምታረጉት? ዩቲዩብ ላይ ያለውን የዘረኝነት የሃይማኖት ጥላቻ የዘረኝነት ጥላቻ አንፎሎ በማድረግ ሪፖርት በማድረግ ወደ ትክክለኛው መንገድ እየመጣችሁ አገራችሁን ሰርታችሁ ለውጣችሁ መቀየርን እንደምትችሉ መልእክቴን አስተላልፋለሁ። ይሄ አዲስ አበባ ፖሊስ ሚዲያ ነው። በአጠቃላይ የግል የሚሆን የመንግስት ሚዲያዎች አሉ። ሁሉ መጀመሪያ እውነት ሊያተኩሩ የሚል መልእክት አለ። እውነትን ይስጡ። ያለውን ነገር እውነታውን ለማህበረሰቡ ሲሰጥ ማህበረሰቡ ከነሱ ውጭ ሌላን በፌስቡክ በሶሻል ሚዲያ የሚሰጠውን ውሸት ይርቃል።
ዛሬ እኮ እነዚህ ላልቅ ሚዲያዎች እኮ ውሸት ላይ በጣም እየበዙ ነው። እኔ እዚህ ችግር ያለው ነገር ተበላሽቶ ያን የተበላሸውን ነገር አይቼ አይ እዚህ ጋር ነጩን ጥቁር ነው ብሎ ሲዘግብልኝ የሚሰማኝ ስሜት አለ። የዚህ ጊዜ ይሄ ነው ብሎ ደግሞ ይሰታል። ያ ደግሞ ሌላ ቦታ ሲደርስ ምን ይላል? መልኩን እየቀየረ እየተቀያየረ ይደና ወደ መጥፎ ነገር ይዘራል። ስለዚህ ይሄን አንደኛ ይቆጣል። ሁለተኛ ምላስ ብቻ አይደለም ውሸት፣ እጅም ውሸት እየዋሸ ነው። እንዳልኩ በሶሻል ሚዲያ ይጽፋል ያላየውን ነገር ያልሰማውን ነገር። ከባድ እኮ ነው እስልምና ያላየውን ያልሰማውን ነገር እንዲህ ነው ላይክ ሼር ማድረግ ራስ ክፍል። ምክንያቱም ላይክ ሼር ከማድረግ በፊት እኮ ማንበብ አለብኝ። ምንድን ነው መልእክቱ? መልካም ነገር አለው የለውም? አንዳንዱ በቃ የሆኑን ሰው ስለሚወደው ብቻ ምን ያደርጋል? ሼር ያደርጋል። ያ አይደለም። መጀመሪያ መልእክቱ ላንብበው። መልእክቱ ጥሩ ነው አይደለም? ምክንያቱም ስለወደድከው ብቻ ከሆነ የወደድከው ሰው እኮ ይለያል፣ ይሳሳታል። ሰው ነዋ ይሳሳታል። እና ጥንቃቄ ሊያደርግ ይባል። በመዲናችን ያለውን የጸጥታ ሁኔታ አስተማማኝ ለማድረግ የአዲስ አበባ ፖሊስ ከመቼውም ጊዜ በላይ ከነዋሪው ጋር ዘርፈ ብዙ ተግባራትን እያከናወነ ይገኛል። የሰላም ጉዳይ ለጸጥታ ኃይሉ ብቻ የሚተው ባለመሆኑ ሁሉም ዜጋ በጋራ በመሆን የሰላሙ ባለቤት መሆን ይጠበቅበታል። ፖሊስ ከማህበረሰቡ ጋር ተቀራርበው የመስራት ሁኔታዎቹ እየጎለበቱ ነው ያሉት። ያ መጠንከር ይኖርበታል። ማህበረሰቡም ደግሞ ፖሊስን እንደ አንድ ወገን አይቶ ለፖሊስ መረጃ መስጠት፣ ከዛም ባሻገር ደግሞ አብሮ የመተባበር ሂደቶች መኖር ይኖርባቸዋል። ችግሮች ሲፈጠሩ በጠላትነት ተያይቶ ፖሊስ ወደ ህዝብ፣ ህዝብ ደግሞ ወደ ፖሊስ የሚሉት ነገር መቅረት አለበት። ለዚህ ህዝቡም የራሱን የሆነ አስተዋጽኦ አበርክቶ ማድረግ ይኖርበታል። መንግስት ራሱ በዚህ ጉዳይ ላይ ትልቅ ትኩረት ሊሰጥ ይገባል። ህግ ማስከበር የሚባል ነገር አለ። ህግ ካልተከበረ ሰላም አይመጣም። አጥፊው አካል አጥፊ ነህ ካልተባለ፣ ልማት የሰራውን ጥሩ ደግሞ ጥሩ ነው ካልተባለ፣ ጥሩ ጥሩ ካልተባለ ሞራል አይኖረውም። አጥፊ አካል ደግሞ አጥፍታ ካልተባለ ምን አይኖረውም? ሁሌም እሳይ በልበል ነው የሚባለው፣ ወደ መጥፎ ነው። ዛሬ በሃይማኖት ቦታ ላይ ለመከፋፈል የሃይማኖት ቦታዎችን ለማበላሸት ብዙም ይጥራል። ይህንን መንግስት ማን እንደሆነ ያውቃል። ሰላም ሊያስከብር ይገባል። የሰላም እጦት የት የሚከሰት የት ሁሉንም ዜጋ የሚጎዳ እኩይ ተግባር ነው። ይህን ደግሞ በእኩል ድምፅ ልናወግዘው ይገባል። ብልህ ከሌላው ይማራል። ነግ በእኔ ነውና ሁሉ ነገር በራሳችን ላይ እስኪደርስ መጠበቅ የለብንም። ህብረተሰቡ ለራሱ ሲል መስራት አለበት። ምን የሚባል ነገር አለ መሰለህ? እዚች ጋ ጎርፍ እየመጣ ወይም እዛ ጋ ቤት እየተቃጠለ የእኔ ቤት አልተቃጠለም፣ ጎርፉ የኔን ቤት አልወሰደም ብዬ የምቀመጥ ከሆነ ዘሎ ይመጣል። እዛ ጋ ካላቀብኩት ካልያዝኩት እሳት አደጋውን እሳቱን ካላጠፋሁት የት ይመጣል? ቤቴ ይመጣል። የሰላም ጉዳይ ይሄ ነው። እኔ ጋ ካልመጣ ምን አገባኝ፣ እኔ ከጠገብኩኝ አይነት ነገር፣ እኔ ካገኘው ምን አገባኝ፣ እኔ ከተመቸኝ ምን አገባኝ የሚባል ነገር የለም። መጀመሪያ ለራሳችን ስንል ምን ማድረግ አለብን? ለሰላም ጉዳይ ልነፋና ከመንግስትም ለሰላም ከሚለፉት አካል ጋር ከጎን ቆመን ማህበረሰቡ ልናናቃቃ ይገባል፣ ለራሳችን ስንል። አለዛ ግን እያንዳንዳችን ቤት ያንኳኳል። የዛኔ ሰው ራሱ ላይ ሲመጣበት ነው የዛኔ ምን ነው አስቀድሜ ባደረግኩ የሚለው። ያ አይደለም። እያንዳንዱ የራሱን ሰላም መጠበቅ አለበት። ሰው ከራሱ ጋር ሲታረቅ፣ ከፈጣሪው ጋር ሲታረቅ፣ ውስጡ ጤነኛ ሲሆን ለሌላ ሰው ሰላም ይሰጣል። ለሌላ ሰው ሰላም የማይሰጡ ሰዎች እነሱ ሰላም ያልሆኑ ናቸው። ስለዚህ ማህበረሰቡ መጀመሪያ ይሄንን የሰላማዊ አኗኗር ባህል ማዳበር ይጠበቅበታል። እንደገና ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ነገር አልሙስሊም መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ ይላል። አንድ ሙስሊም ማለት ከእጁና ከምላሱ ሙስሊሞች ሰላም የሆኑለት ነው ማለት፣ ሌላን አካል በምላሱም ሆነ በእጁ የማይጎዳ ሰው ነው በማለት ነው የገለጹት። ስለዚህ ከእጃችንም ከምላሳችንም ሌሎች ሰላም እንዲሆኑ እያንዳንዳችን ጥረት ማድረግ ይጠበቅብናል ማለት ነው። በቀጣይም እንደ ሀገር በጋራ ከቆምን ነገን የተሻለ ማድረግ እንችላለን። የሰላም ጉዳይ የመኖርና ያለመኖር ጉዳያችን እንደመሆኑ መጠን ሀገሩንና ሕዝቡን የሚወድ ማንኛውም ዜጋ፣ የጸጥታ አካልና የሃይማኖት ተቋማት በዚህ ዙሪያ የራሳቸውን አሻራ ሊያኖሩ ይገባል። መደጋገፍና መተባበርን ሰላምን አድርገን መኖር እንችላለን። አንድ አይናችን ቢጎል መኖር አንችልም። ኩላሊታችን ቢጎል የስቃይ ኑሮ ነው የምንኖረው መኖር ብንችልም። ሰላም ለእኛ ይሄ ነው። ከሰውነታችን አንድ አካል መሆኑን አውቀን ለሰላም ትልቅ ስራ መስራት አለብን። ከሃይማኖት ትምህርት ቤቶች የሚወጡ ትምህርቶች ናቸው ዛሬ በየቦታው ደም ሊፈስ ያደረገው። ዝም ብሎ የሚመጣ አይደለም። የአንድ ቀን የታሰብ አይደለም፣ ብዙ ዓመት የቆየ ነው። ያን ደግሞ እኛም ብዙ ዓመት ልንለፋ ይገባል። ለምን? ለሰላም። የሃይማኖት መሪዎች እዚህ ትልቅ ሚና አላቸው። መንግስትም የራሱ ሚና ሊጫወት ይገባል። ውድ ተመልካቾቻችን፣ ሰላም
ለሰው ልጆች አስፈላጊ እንደመሆኑ መጠን ሰላምን የመጠበቅ ኃላፊነት ደግሞ ለአንድ ወገን ብቻ የሚተው አይደለም። ሁሉም በያለበት አካባቢ በመሆን የአካባቢውን ሰላም የመጠበቅ ግዴታም ኃላፊነትም አለበት እያልን የዛሬውን መሰናዶአችንን ይህን በመሰለ መልኩ አጠናቀናል። በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አልአዳ አረፋ በዓል በሰላም አደረሳችሁ እንላለን። ለሰው ልጆች ፍቅር፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ።